ለአመት ይዘሉ ምኖረው መሬቴን አንተ አማራ ስለሆነ ከዚህ አካባቢ መቀመጥ አትችልም ያማራ መንግስት ነው የሚያስተዳድር እንጂ ቋንቋ አማራ ስለሆነ አንተ በዚህ መስተዳደር በእኛ በኦሮሚያ ውስጥ መቀመጥ አትችልም ስሉ ነው ያሰናብቱ ይችላል አይ ተገደለው የጡ ክብረት ይባላል በከፍኖ ቀበሌ ነው በገበያ አሳቀው በጦር በገጀራ ነው አይኑ እስከ ጭቤ እስከ ማውጣት ይገኛል እኔ እንደራሴ መፈጠሬ ብቻ ነው ያስጠላኝ ወይንም መፈጠሬ ወይንም ራሴንም እንዳላጠፋ ወንጀል ነው ሰው እንዳላጠፋ ወንጀል ነው በቃ መኖሬ በጣም ያስጠላኝ ነው በ1986 ዓመተ ምህረት ከጎንደር በመነሳት ምራብ ሸዋ አምቦዳን ወረዳ የጦጣና የዝንጀሮ መፈንጫ የነበረ መሬትን በህጋዊ መንገድ ተረክበው ከመሬት ጋር የነበራቸውን ቁርኝት የለጠቁት ገበሬዎቹ መሬቱ ሳይጨክንባቸው ይዘሩትን እየሰጣቸው ትዳር መስርተው ወልደውና ከብደው ላለፉት 20 ዓመታት ኖረዋል። ከየት አካባቢ ነው የመጡት? ከምራብ ሸዋ ዞን አምቦ ዞን ሰዮ ወረዳ ጋን ወረዳ። እኔ ጋይንት ጋይንት ላይ ጋይንት ታሽ ነገራ ጎንደር ነዋሪ ነበሩ። ምንድነው ወደ አዲስ አበባ ያመጣው ጉዳይ? ወደ አዲስ አበባ ያመጣው ጉዳይ ለአመት ይዤ ኑሮ ምኖረው መሬቴን አንተ አማራ ስለሆነ ከዚህ አካባቢ መቀመጥ አትችልም ያማራ መንግስት ነው የሚያስተዳድር እንጂ ቋንቋ አማራ ስለሆነ አንተ በዚህ መስተዳደር በእኛ በኦሮሚያ ውስጥ መቀመጥ አትችልም ሲሉ ነው ያሰሙት። አሁንም የማርሰው ነርሻ ለኛ ወጣቶች ነው እንጂ ምን እናንተ ማግኘት ማረስ አትችሉም ሲሉ ማገጃ ሲሰጡ ምን አላስ መፍትና ያገኝ እንደው ብለን ወደ አዲስ አበባ ፌዴሬሽን ከመከረ ቤት መተንገባ እኛ ህገ መንግስት አለና በአዋጁ ይነገራል በሚዲያ ይወራል ይተገበራል የየብሔረሰቦች መብት ይተጠበቃል ኢትዮጵያዊ የሆነ ከማንኛውም ቦታ ላይ ሰርቶ የማግኘት እድል አለው የሚል ህገ መንግስታችን ስለደነገገልን በህገ መንግስቱ መፍትሄ እናገኛለን አቤታዊ ችግሬን ነግሬ ይሄንን መፍትሄ መንግስት ይፈታልኛል ብዬ ይሄን መፍትሄ ለመፈለግ ነው። እንደው በአካባቢው ምን ያህል ጊዜ ኖረዋል? በዛ 19 አመት። 19 አመት መሬቱ መጀመሪያ ያገኙት እንዴት ነበር? እንደው በህገወጥ መንገድ ነው እርሶ ያዙት እንዴት ነበር መሬቱ? መሬቱን ያገኘ ነው ጦጣነ ዝንጀሮ አካባቢ ነበር። እነሱ ጦጣነ ዝንጀሮ አሰቃያቸው ነበር ዙሪያው ለእርሻቸው ደንበር ዙሪያ በቀቀበሌ ጋርና ከወርዳ ጋር በመመካከር ይሄን አልሙ እናንተ ይሄን አልሙ መስራት ትችላላችሁ ማረስ ትችላላችሁ እናንተ ከኛ ልምድ እንወስዳለን በማለት እየመሩና እያንዳንዱ እየመሩና ለመንግስት ግብር ተካፈላላችሁ በመባል ወዲያውኑ ግብር እየከፈልን እየመሩ ነው ስናጠቀምበት የማለት ቀበሌና ወረዳ በመተሳሰብ አስተካክለ ሰጠው ተብዬ በመሸኛ ደብዳቤ ከነኖ ወረዳ መጀመሪያ በ85 ነኖ ወረዳ ገባው ከነኖ ወረዳ ወረዳን ወረዳ በ86 ሰዓት መሸኛህን አንጣ ለማንነት ዜጋ ማረጋጋጫ ከነበርክ በቀበርተው ሸኝ ደብዳቤ ይዤ በመሄድ መሬቱን አስተካክለ ሰጠው ተብሎ ተረፈ ገለታ የሚባለው ሊቀመንበር በቻምባ አረግጦ ህጋዊ መሬት ነው ያስኩ። እኛ በህግ ነው የገባነው። በህግ ነው ህዝብና ህዝብ በመፈቃቀድ በቀበሌም በመመራት ልክ ደግሞ ከዚህ ወዲህ ውሰድ በማለት በወዳጅነት እንዴ ነው የገባ ነው። ምን ያህል መሬት ነው? ሄክታር በሄክታር ነው? ምን ያህል ሄክታር መሬት ነው ያዘው? ሄክታር በአን ጊዜና አልተሰፈረም። አሁንም በግምት ነው ተያዘው። ያንስ መሬቱ 10 ሄክታር ይሆናል። ስንት ጋሻ ይሆናል ነው? 10 ሄክታር ይሆናል። ግን እርሶ በመሬቱ ምንድን ነበር እንደው ላለፉት 20 ዓመታት ይሰሩበት የነበረው ነገር ምንድን ነበር? ላለፉት 20 ዓመታት ሰራ የነበረው ከአገሬ ወደዚህ ገባሁና በቀሎን የመሳሰሉ በርበሬን ጤፍን የመሳሰሉ ያመረጥኩ ለገበያ አቀርባለሁ። መሰራው ያው ማሽላው በቀሎ ጤፍ ዳጉሳ በርበሬ በማምረት ነው።
ከዛ በመከተል ራሴ ተለውጨ ለመንግስትም ግብር እየገበር ሆኖር ነበር። ምን ያህል ቤተሰብ አለች? ምን ያህል ቤተሰብ ያስተዳድሩበት ነበር? እኔ ቤተሰቦች 7 ቤተሰቦች ናቸው። እኔ ጋር 8 ነን ማለት ነው። በቁጥር ይገር ይዘን አምስት ልጆች ጀመጥቻለሁ። አራት ከዚህ አፍርቻለሁ። ከቅርብ ጊዜያት ወዲህ ግን ከክልላችን ውጡ የሚሉ ድምጾችን መስማት በመጀመራቸው መደናገጥ ጀምሯል። ምንድነው እንደው የተፈጠረው? አሁን ተፈጠረው አትረሱም ብሎ አገሩ እየተከራከረ ነበር። ክርክሩ በተከራካሪዎቹ ብንመጣ ማምና ብዙ ሰው መጣ። ህሩ በእነዚህ እንጨርስላችሁ አለናው ይሄው እየተሰራለን ስራ ያለን ህሪያችሁ ነበር ምን ታረጋላችሁ ብሎ አሁን በህሪያችሁ ነበር ምን ታመጡት ነገር ያላችሁ ብሎ ማገጃ ሰጡን በእነ ይመጣ። አሁን ግን መለወጣችን ሲያው የኛ ወጣቶች የኛ ሰው እንደዚህ ብሎ ቢሰራ እኛ እንለወጥበታል እንዴ ወደ ሀገራችን ሂዱ ይሉ በማስተባበር የወደ ሀገራችን ተዳላችሁ እንጂ እናንተ እዚያ ተቀመጡ ብሎ በማስተባበር እኛ ወደዚህ ተሰናብተን ማለት ያው ታጣላችሁ ነው ታጣላችሁ ተታገዳላችሁ ተሳደዳላችሁ መሬት አሰለጥቆ ለኦሮሞ ወጣት ይሰጣል ነው የኛ ጥያቄ። ደግሞ እንደማንኛውም የብሔር ብሔረሰቦች መብታችን እኩል ይታያል። ያማራ የኦሮሞ ምትከፍሉ ከሆነ የመሬት ጥበት ካለባችሁ ስራ አጥ ከበዛባችሁ በኩል ታውናላችሁ እንጂ አማራ በሚለው ደማችን አጥንታችን አትወቀሱን። በርካታ አመት የኛም ቦታ ባይሆን የልጆቻችን ቦታ ነው አጽማቸው የተቀበረበት የተወለዱበት ሌላ ሀገር የሌላቸው ይሄው ኢትዮጵያ አገራቸው የሆነው ነው መናቀው በሚል ይሄ ላይ ስንከራከር ቆይተናል። ባንድ የገበያ ቀን የከተማይቱ ፖሊሶች ገበሬዎቹ ከእርሻ ውጪ የሚይዟትን የእጅ በትር እየነጠቁ መሰብሰብ መጀመራቸውም የክፉ ቀን ለመድረሱ አመላካች ነበር። የተፈራው አልቀረም። ቆንጨራ ያዙና ከኋላቸው በርቱ የተባሉ ጎረምሶች ገበሬዎቹ ላይ ዘመቱ። 26 ሰዎች ጉዳት ሲደርስባቸው 7 ቤተሰብ ያስተዳድሩ የነበሩት አቶ ጌጡ ክብረት በአሰቃቂ ሁኔታ ተገደሉ። አይ ተገደለው ጌጡ ክብረት ይባላል። በከፍኖ ቀበሌ ነው በገበያ አሰቃው በጦር በገጀራ ነው አንስ ከጭብ የበክስ ከመውጣት የሚገኘው። አንድ ሰው ቢያንስ አንድ ሰው በገበያ ላይ ጨፍሮ ወጣቱን አስተባብሮ ወረደው ፖሊስ እና ወረደው ራሱ በገበያ ላይ አስተባብሮ ቢያንስ አንድ ሰው አይኑን አጥፍተው አውጥተው ቀጥቅጠው ገለውታል። 16 ሰው ደብድበው በሐኪም ቤት ላይ ሐኪም ቤት እንኳን ቢያንስ ሐኪም ቤት ይሄደው የኛ ሐኪም ቤት ነው ምን ታረጋላችሁ እናንተ ክልል ሶስተዳሹ ታከሙ ይያለ ያስተባበረ የሚያባርር መንግስት። መስከረም 4 ቀን ገበያ ላይ ረምሻ በማንሳት አጅራ ጋሊያ ቀበሌ ገበሬ ማህበር ህብረተሰቡን በትሩን ማክሰኞ ቀን ቀምተው ቀዳሚ ወጣት በመስጠት ወጣቶችን በማደራጀት 27 ሰው ራስና እግሩን በመሰበር አንድ ሰው በመገደል ብልቱን በመሸንሸን አይኑን በቢላዋ በማውጣት ተገደለ። ያንንም አቤቱታውን ወደዚህ ቦታ መልሰን ማመልከቻ አስገብተን ይህን ያህል ሰው ሞቷል፣ ይህን ያህል አዝመራ ተወርሷል፣ ይህንን ያህል ሰው ተደብድቧል ብለን ማመልከቻ ከዚያው ፌዴራልም አስገባለ ፌዴሬሽን ማስገባለ ለዚህም መፍትሄ ሊሰጠን ለሚያገኘ ነው አካል ይወጣው። ግን የገቡባቸው የመንግስት ኃላፊዎች አሁን እርሶ የሚጠይቁትን መልስ ወይም ፍትህ አገኙ? ምንድነው የተሰጣችሁ ምላሽ? ምንም የተሰጠን ምላሽ የለም። ገና መልስ ላገኘ ነው። ፌዴሬሽን ውስጥ ነው ገብተን የነበረ። ፌዴሬሽን ኃላፊው ወደ ውጭ ወጥተዋል። ተፈልጋችሁ አንድ ሰው ወክላችሁ ወደ ቤታችሁ ተመለሱ ይሄዱ አለበለዚያ እዚህ ኩላ ተቀመጡ ማለት ደረጃ ድረስ ነው የደረሰ። ሳፊ አቶሽም ይልሻ አማራ ናቸው አማራ በመሆናቸው ምክንያት ከመሬታቸው እንዲፈናቀሉ ተደረጋቸው ወይ የተለያዩ የሰብአዊ መብት ጥሰቶች የተፈጸሙባቸው ሰዎች ሲያነጋግሩ ነው የቆዩት። እንደው ምንድን ነው የተሰማሁት እንደ ኢትዮጵያዊ እንደ ዜጋ? እኔ እንግዲህ የተሰማኝ ነገር ምንድን ነው ይሄ የተፈጸመው ጉዳይ እንደ ማንኛውም ኢትዮጵያ ውስጥ የሚፈጸሙ በደልና ግፎች አሉ። ኢትዮጵያ ውስጥ አንድ ዜጋ በሚኖርበት አካባቢ ተሰላምና በእርጋታ እንዳይኖር የሚደረገው አንዱ አካል አንዱ መገለጫ ነው። በርካታ ግፍና ወንጀሎች ይፈጸማሉ ይፈጸማል። እነዚህ ሰዎች እንግዲህ አሁን ለኔ እዚህ መጥተው እንደነገሩ ላለፉት ከ20 አመት በላይ ከሰፈሩበት አካባቢ ሰዎቹ የሚገርም ነው ጥያቄያቸው። ራሱ የሚጠይቁት ጥያቄ እኮ ትክክል እንኳን አይደለም ከቦታው እንኳን
ይሄ ለእናንተ አይገባም ቢባል ነገር እንኳን ሊሰጠን ይገባ ነበር። ይሄ እንኳን ተነፍገናል ነው የሚሉትና ከታች ጀምሮ እስከ ፌደራሉ መንግስት ድረስ እስከ ጠቅላይ ሚኒስትሩ የቀራቸው ቦታ የለም። ሁሉም ቦታ ግን ጩኸታቸው አንድ አይነት ነው። ጩኸታቸው ምንድነው? ፍትህ ይሰጠን። ፍትህ ይሰጠን። በህገ መንግስቱ መሰረት ማንኛውም ዜጋ በፈለገበት ቦታ ተዘዋውሮ የመስራት ሀብት የማፍራት መብት አለው። የህገ መንግስታዊ መብት ነው። ዛሬ ግን በተጨባጭ እየታየ ያለው ዜጎች ከቦታ ቦታ ተንቀሳቅሰው አይደለም በኖሩበት አካባቢ እንኳን በሰላም መኖር የማይችሉበት ሁኔታ ነው የሚያሳየው። እንግዲህ እነዚህ ዜጎች እንደሚነግሩም 3 ቀበሌዎች አሁን ሙሉ ለሙሉ 3 ቀበሌዎች ናቸው ያሉት። ምናልባትም እንደሚነግሩም በሁለቱ ቀበሌ እንኳን ከ600 ያላነሰ አባወራ ነው ያለው። አንደኛው ቀበሌ እንደውም ኦሬዲ ተስፋ በመቁረጥም ጭምር ሰው መገደል በአደባባይ ላይ ሰው እየተገደለ ነው የሚሰጡ መረጃ። ሰዎች በየቀኑ እየተደበደቡ ነው። ገበያ መውጣት አይችሉም። አንደኛው ቀበሌ ሙሉ ለሙሉ ተስፋ በመቁረጥ ባዶ ወደ ማድረግ እየሄደ ነው። ገበሬዎቹ ዘርተው ኮትኩተውና አጭደው ከራሳቸው አልፎ ሀገር ሲመግቡ ቆይተዋል። አሁን ግን የተመጽዋችነት ደጃፍ ላይ ቆመዋል። እልባት ካላገኘን ነገ ጎዳና ላይ እንወጣለን ይላሉ። ገበሬዎቹ አዲስ አበባ ከመጡ በኋላ ያገኙት ምላሽ ባይኖርም ከአምላካቸው ጋር የሚያደርጉትን ግንኙነት አላቋረጡ። ማን ያውቃል?